ይመልሳል። ወድቅ ያለው በለስትነው ያንሳል። ተሰብር ያለው በለስትነው ይጠግናል። እሺ ኤርሚ አይበቃም ወይስ? ልክ ነው። አይ ችግር የለም። የተናገረው ነገር አለ፣ ያነሳው ሀሳብ አለ። ያንን ነገር እንደ እግዚአብሔር ቃል ኤርሚ የተናገረው ነገር ትክክል ነው ወይ? እኔ በኩሌ አሳዝኖኛል፣ ልክ ነውም ብዬ አላምንም። እኔ ማውቀው እግዚአብሔር፣ ኤርሚ የሚያውቀው እግዚአብሔር ነው። አማን ወደ ቤተ ክርስቲያን አልመለስም በማለቱ መንፈስ ቅዱስ እንኳን ረድቶት ወደ ክርስቶስ ቤተ ክርስቲያን እንዲመለስ እድሉን አልሰጠውም የሚል ሀሳብ አለ እዚህ ንግግሩ። ሰብስክራይብ በማድረግ የባማ ቤተሰብ ይሁኑ። መደመጥህ ወይም ተደማጭነትህን አተዋል ውቺስ ያስታውቃል፣ በራሱ ያስታውቃል። ያኔ ብያለሁ ሰዎች ክርስቶሎጂ ላይ ስቶ ማለት ከማርያም ዘር አልተካፈለም ብሎ እንኳን ስለተናገረ ኖ ሂስ ኦልሬዲ ዲቫይን ነው ብሎ ስለተናገረ ማነው እሱ ወንድማችን ምንወደው ዘማሪ በረከት አስገብተህ በዚህ ልክ ስታወራው ተንቀጥቅጦ ደንግጦ የሰማ ያደመጠ እሺ በቃ ተሳስቻለሁ ብሎ ንስሐ እስኪገባ ድረስ ሌሎችም እንዲና እንዲህ ሲባል በቃ ኤርሚያስ ጋር ሲባል ጠርተህ ደውለህ ስታወራቸው ሰምተው አድምጠው ንስሐ ገብተው የሚሄዱበት ያ የነበረ ቀድሞ የነበረ ተደማጭነት አሁን ላይ ቶታሊ ሲዘርጓል ታውቀዋለህ። እና ወደ ቀድሞ ነገር ተመለስ። የሐሰት ልምምድን የሐሰት አስተምሮን እያንዳንዱን ቤትም ውስጥ ገብተህ ውጭም ውስጥ ያለውን ነገር እያመጣ የምትሞግተውን ያን የድሮን ኤርሚ ቦልድሊ የሚያወራውን የድሮን ኤርሚ እንፈልጓለን። በአንድም በሌላ መንገድ የተነካካ ነገር ካለ ክሎዥር ስራ። በቃ ምንድነው እያለ ያለ ክሎዥር ስራ እና በአደባባይ ወጥተህ አወዝ ሮንግ እንደዚህ ነው በዚህ ምክንያት ነው ምናምን ብለህ ወጥተህ ክሎዥር ከሰራ በኋላ በቃ ፋይል ወደ መዝገብ ቤት ነው። ማንም ሰው ያን ነገር እየመዘ ሊያሸማቀቅ አይችልም። ሰው እኛ እንፈልጋለን። እኔ በበኩሌ እፈልጋለሁ። ኤርሚ ስለምወድ ነው ኤርሚያስ ብዬ ምጠራው፣ ወንጌላ ኤርሚያስ ወንድም ኤርሚያስ ብዬ ምጠራው። ለምን ብሎ ከተባለ እኔ በምንም አይነት መንገድ የሆነ ጊዜ ሲለወጥ በሆነ ነገር ምናምን በጥላቻ ተነስቼ ስምን ቀይሬ መጥራት ስለማልችል አይ ሃቭ ሪስፔክት ፎር ዩ በጣም በጣም ነው መወድ። ለዛ ነው በዚህ መልክ ማወራና ኤርሚ ወንድማችን እባክህ ወደ ቀድሞ የነበረ ይኸው ብትገጽ ልንሰማህ የምንችለው ወደምችልበት ብትጠራን አቤት ብለን ከላይ ሆነ እንደዚህና እንደዚህ አድርጉ እንዲያታድርጉ ብለህ ስትል የምንሰማህን ያንን መስማት ትክክለኛውን ነገር ከአንተ መስማት እንፈልጋለን ኤርሚነት። ለዛ ነው የቀድሞ ነገር ላይና አሁን ላይ ያለው ትክክል አይደለም ብለን የምንለው። ወንድሞቻችን የሐሰተኛውን ነቢያቶችን ትንቢቶቻቸውና ልምምዶቻቸውን ኢቨን እንኳን የሚያደርጉትን እያንዳንዱ ሽያጭ፣ የብልቃጥ ንግድ፣ የእራፊ ጨርቅ ንግድ፣ የጨው ንግድ የመሳሰሉት ነገሮች ኢየሱስን ያስቆጣ ጅራፍ ያስነሳና የወንበዴች ዋሻ አደረጋችሁት ብሎ እስኪያስቆጣው ድረስ ያደረሰውን ነገር በየእኛ ተቋም ውስጥ እያየን ነው። ያ ነገር ደግሞ ትክክል አይደለም። ስለዚህ እነኚህ ሰዎች አትደግፍ፣ እነኚህ ሰዎች ኢንከሬጅ አታርግ። ምንም አይነት ላይክ ኢሞሽናል ሰፖርት አያስፈልጋቸውም። በእነዚህ ሰው ምክንያት የሞቱ ብዙ ነፍሳቶች አሉ። ብዙ ነፍሳቶች አሉ። ብዙ የሚወዱትን እናት አባት ልጅ ምናምን ነገር አጥቶባቸዋል በፎልስ ፕሮፌሲ። ሶ ይህን ነገር ደግሞ ታውቃለህ። ፕላስ ደግሞ የተቀባ ተብሎ ቁስ ሲሸጥ እያየ ነው። እንዴት ሰው እያለ ያውም የተቀባው ራሱ ክርስቶስ እያለ ቁስ የተቀባ ነው ተብሎ ሲሸጥ ማየትና መደገፍ ልክ አይደለም። በመንፈስ ቅዱስ ይልቁንስ እየቀለዱ ያሉት አንተ የምትደግፋቸው አንተ ሰፖርት የምታደርጋቸው ሐሰተኛ ነቢያቶች ናቸው። ራሳቸውን ነቢይ ነኝ ብሎ የሾሙ ራሳቸውን ሐዋርያ ነኝ ብሎ የሾሙ እነሱ ናቸው። በእግዚአብሔር መንፈስ ላይ እየቀለዱ እየተሳለቁ እንደፈለጉ አድርጎ እያበሻቀጡ ያሉት እነሱን ተመልሰ እንደገና እንደ ድሮ ሞግታቸው፣ ወደ ድሮ ተመለስ ኤርሚ። የድሮ ኤርሚ እንፈልጋለን። አሁን ቦን እባክን ኤርሚዬ፣ እባክን ኤርሚ እንወድሃለን። በቃ የሆነ ነገር ካለ ክሎዥር ስራ እና ከዚያ በቃ ፋይል ወደ መዝገብ ቤት ደን ወጥተ የመናገር ሞራልና ድፍረቱን ታገኛለ። ያ ጸጋ ያብዛለ። ዳን ይቀጥል ሀሳብን። ኦኬ ባረክ ቤከ ለሰጠኝ ጊዜ አመሰግናለሁ። እዚህ ያላችሁ ሁላችሁንም ሰላም ብያለሁ። እንግዲህ
ያው ቀደም የገባሁት ያው በዚህ ሐሳብ የተነሳ እንዳሳብ ስለነበረ ነው። ያው ራስን በተመለከተ በመጀመሪያ ደረጃ እኔ ማወራው በዚህ በተለቀፈው ሐሳብ ነው። ማለትም ሰላማን ሻሎም ወይ ስለወንድሜ በጣም ስለምወደው ስለማከብረው በጣም ስለምወደው ወንድሜ በሆነ ነገር አላወራም። ለምን በቃ ጨርሷል እሱ መጥቶ እግዚአብሔርንም እኛንም ቸርቹንም ትምህርት ቤቱንም ጨርሶ ዘግቷል ፋይሉን ከእግዚአብሔር ጋር በጨረሰበት ነገር እኔ ላወራ ምንም ብቃት የለኝም። ምክንያቱም በቃ ያለቀ የሞተ ጉዳይ ነው። ይሄ ነገር የሞተ ጉዳይ ነው። እንግዲህ ያየን ነው። ጠዋትም አንድ ቤት የቅድሙ ወንድማችን ገብቶ ሲያወራ እኔ ገብቼ አስቆምኩት። በጣም ብዙ ነገር ሲያወራ ማለት ነው። በቃ ባለቀ ጉዳይ ማውራት የማያስፈልገን ሲጀምር ግን ኤርሚያስ አይ ቲንክ አበበ የለቃቸውን ቪዲዮችን ሰምቻለሁ፣ የተቋረጡ ቪዲዮችን ሰምቻለሁኝ፣ ቅድም ቤካም ሳሰማን ሰምቻለሁኝ። ኤርሚያስ ምን አስቆጣው? ኤርሚያስ የወንድሞች ስም ሲጠራ ስፔሻሊ የሐሰተኛ ናይቶችን ተቃዋሚዎችን ስም ሲጠራ ምንድን ነው የሚያስቆጣው ብዬ ሳስብ አንድ ሶስት ነገር አስባለሁኝ ያስቆጣው። ስፔሻሊ በሰሞኑን ጉዳይ እስካሁንም ባለው ጉዳይ ሁሌ የሚናገረው እነሱ ሲነኩበት ነው። ለምሳሌ ዘይ ሻጮች ሲነኩበት ይቆጣል። ቀደም የሰማነው ቪዲዮ አለ። ቪዲዮ ምንድን ነው የሚለው? በኢትዮጵያ ላይ የተነሱ ነቢያቶች ሁሉ ሐሰተኞች ናቸው ይላሉ። እኛ አይደለም ሐሰተኞች ናቸው ያልናቸው ሲጀምር ስራቸው ነው። ስራቸው ይገልጣቸዋል አይደለም የሚለው ታውቋቸዋላችሁ አለ የሚለው መጽሐፍ በስራቸው። ስራቸው ምንድን ነው? ዘይት መሸጥ መጽሐፍ ቅዱስ ላይ አለ የለም? ስራቸው ምንድን ነው? ጨርቅ መሸጥ ባይብል ላይ አለ የለም? ስራቸው ምንድን ነው? ሶፍት ማብላት ባይብል ላይ አለ የለም? ስራቸው ምንድን ነው? በካራቴ ምናምን ማሳየት አጋንንት መጣል እኛ የምናውቀው በኢየሱስ ክርስቶስም ነው ባይብል ላይ አለ የለም? ስለዚህ ኤርሚያስ የሚደግፈው አንቲ ባይብል የሆነ ነገር ነው። የመጀመሪያው አንቲ ባይብል የሆነ ነገር ነው። አሁን የጠቀስኩላችሁ እንዳለ መጽሐፍ ቅዱሳዊ ግራውንድ ሌላቸው ስራዎችን የሚያረጉትን ተነኩብኝ ነው የሚለው። እነዚህን ሰዎች ደግሞ እስከ መጨረሻ እንነካቸዋለን እኛ። እሱን ደስ እንዲለው እሱ እንዲስቅ ወጥቶ በጎረነ ድምፁ ትሞታላችሁ እስኪለን የፈለገውን ቢለን እኔ ሟርት ነው የምለው። እንደዚህ ቢሟረት ከማለት ወደኋላ አንልም። አንደኛው ምክንያቱም ይሄ ይህ መጽሐፍ ቅዱሳዊ የሆነውን ነገር ስንቃወም ወጥቶ ተቃወማችሁ ካለ እሱንም እንቃወማለን። አንድ ሁለተኛ ደግሞ መንፈስ ቅዱስ እድል አይሰጥም ሲል ሰምቻለሁ ቪዲዮው ላይ። ቅድም አስም ሲናገር ነበረ ቅዱሱ መንፈስ አታሳዝኑት ይላል። ታዲያ እሱ የወንጌል አማኝ ከሆነ መጽሐፋችን አንድ ቃል ይናገራል። ዮሐንስ መልእክት ላይ ልጆች ሆይ ኃጢአትን አታድርጉ፣ ኃጢአትን ብታደርጉ እንኳን በአብ ዘንድ ጠበቃ አላችሁ ይላል። እንግዲህ በእኛና በእግዚአብሔር መካከል ያለው በደከምንበት ሰዓት በእኛና በእግዚአብሔር መካከል ያለው ማን ነው? ጠበቃችን ክርስቶስ ኢየሱስ አለ። ሰው አንድ ነገር ልንገራችሁ ወዳጆቼ፣ የዘሞተም የዋሸም የሰረቀም ያጭበረበረም እንደ መጽሐፉ ስንመለከት ሁሉም ኃጢአተኛ ነው። ቆይ ኤርሚያስ እስቲ ቆይ አንድ ነገር ልንገራችሁ። እዚህ ጋር አሁን ፈራጅ ሆኖ የመጣው ወንድማችን ኤርሚያስ መንፈስ ቅዱስን አልዋሸም፣ መንፈስ ቅዱስን አላጭበረበረም። ሪሎን ነግራችሁ ለኔ ኤርሚያስ አበበ መንፈስ ቅዱስን ዋሽቷል። እንዴት ካላችሁኝ አንድ ጊዜ ወጥቶ ታመም ያለው ብሎ ህመሙን ነገረን። ራሱን ጭምት አድርጎ አሳዝኖ ራሱን ነገረን።
ሐኪም ጋር ይርኩ ነው ሐኪም ከተለኛለው ታለን እሺ አለ። ህዝቡ ጮኸ ተጫጫሆ አወጣ እውነት መስሎት። ከዛ በኋላ ህክምና ላይ ነኝ አለ። ከዛ በኋላ ደግሞ ተፈውሻለሁ አለ። በተለያየ አቅጣጫ ሶስት አይነት ነገር በአንድ ወሩ ሲናገር ሰምቼዋለሁ። መጽሐፍ ቅዱስ ውሸትን ምን ይለዋል? የሐዋርያ ሥራ 5 ላይ እነ ሐናንያና ሰጲራ መንፈስ ቅዱስን አታላችኋልና ይላል። ቁጥር 4ና 5 ትምህርቱ ዋሽታችኋልና ነው ያላቸው። መንፈስ ቅዱስን መዋሸት ማታለል ይባላል፣ ውሸት ማለት። ስለዚህ ቅድም የተባለ ወንድማችን አምኖ ቅድም ማስሚቲም እንዳሉ ንስሐ ገብቷል። አሁን ንስሐ መግባት ያለበት ኤርሚያስ አበበ ራሱ ነው የመጀመሪያው ንስሐ የሚያስፈልገው። ሪል የምነግራችሁ ለምን መሰላችሁ? አጠገቡ ይዞ ፋይል እናወጣለን፣ አጠገቡ ይዞ እናሳስራለን ስለ የነበረው ሰው የተሸከመው ሰው ያቀፈው ሰው ማን ነው? እንደ ወንጌል አማኝ ወይም ደግሞ እንደ መጽሐፍ ቅዱስ አማኝ አንድ ሰው ስንት ሚስት ሊኖረው ይገባል? ይሄን አትንካብኝ፣ ይሄን ንካብኝ የሚል የመጽሐፍ ቅዱስ ሐሳብ ጥቅስ የለም። ከነካ አንተ እውነተኛ የወንጌል ሰባኪ ከሆንክ ከነካ ሁሉንም መንካት አለብህ። ሪል ነው። ሁሉንም መንካት አለብህ። ለምሳሌ እኔ የመጀመሪያ ሚስቴን ብፋታ፣ ቆይ መጽሐፍ ቅዱስ ሌላ አግባ ይለኛል እንዴ? ተቀመጥ ነው የሚለኝ። አለቀ፣ ፔሪድ። ትክክለኛ መጽሐፍ ቅዱስ አስተምሮ ይሄ ነው። አንድ ሁለት ሶስት ያገባ ይዘክ እሱን አትንካብኝ፣ እከሌ ንካብኝ፣ እሱ ይጠቅመኛል፣ እሱ ያበላኛል፣ እሱ ያሰባስብልኛል ገንዘብ፣ እከሌን አትንካብኝ የሚል የመጽሐፍ ቅዱስ አስተምሮ የለም። ንስሐ ገብቷል ከተባለ አንድ ዘሎ ሁለት ዘሎ ሶስተኛ ሚስት ተቀምጦ ንስሐ የለም። እንዲያት ንስሐ የለም። የመጀመሪያው ኦሪጂናል የሆነው በቤተ ክርስቲያን የተጋባኸው ቀለበት ያሰርክለት በእግዚአብሔርና በእግዚአብሔር ፊት ቃል የገባህለት ጋር መመለስ አለብህ። መጽሐፉ ይሄ ነው የሚያስተምረኝ። እኔ ይሄን አቅፈክ አብረ ከእሱ ጋር አገለግላለሁ እያልክ ያኛውን ደግሞ እኔ በቃ አጥፍቻለሁ ያለውን ሞጋት ማለት ይሄ ለምን ነቢያቶች ተነኩብኝ? ለምን ጆሹዋ ተነካብኝ? ለምን እዩ ጩፋ ተነካብኝ? ለምን በሹ ተነካብኝ? ለምን ያቀፍኳቸው ነቢያቶች ተነኩብኝ የሚል ነገር ስለሆነ ይሄ ኢ መጽሐፍ ቅዱሳዊ ስለሆነ በዚህ ነገር ላይ እኔ ራሴ ለኤርሚያስ አበበ የንስሐ ጥሪ አቀርባለሁ። ያስፈልገዋል። እርሱ እየዋሸ ነው፣ እየቀጠፈ ነው። ቅድም አንድ ሰው ተናግሯል። ቆይ ሰው ጌታውን ይቅር ያለ ሰው ቅበረው ነው የሚለው መጽሐፍ ቅዱስ? ግደለው ነው የሚለው መጽሐፍ ቅዱስ? እስኪ አንድ የመጽሐፍ ቅዱስ ቃል ልንገራችሁ። አመጧት ኢየሱስ ጋር በሙሴ ሕግ ጠቀሱ። በሙሴ ሕግ ተወግራ ትሙት ነው የሚለው። አንተ ምን ትላለህ አሉ። ጻፍ ጻፍ አረግ የታሉ ሲ የሉም፣ የታሉ የሉም፣ ደግመሻ ትገኛላት። ከዛ በኋላ ሉቃስ አልዘገበውም፣ ማርቆስ አልዘገበውም፣ ዮሐንስ አልዘገበውም። ነገሩ አበቃ እዛ ጋ፣ አከተመ፣ ተቀበረ ነገሩ እዛ ጋ። ግን ወጥቶ አንድ ሰው በቪዲዮ የተጣላችሁ ከመንፈስ ቅዱስ ጋር ነው፣ ሰንበድ የተጣለው ከመንፈስ ቅዱስ ጋር ነው፣ እንደውም ከቸርች ሁሉ ወጥቷል፣ መንፈስ ቅዱስ ጊዜም አልሰጠውም። የትኛው መጽሐፍ ነው መንፈስ ቅዱስ ለደከመ ሰው ጊዜ አይሰጥም የሚለው? ቆይ ገላትያ 6 ላይ ወዳጆች ምን ነው የሚለው? እናንተ መንፈሳውን የሆናችሁ እንዲህ ያለውን ሰው በየዋህነት መንፈስ አቅኑት ነው እንጂ የሚለው እንዲህ ያለውን ሰው ግደለው፣ ቅበረው፣ እሰረው፣ ደብድበው፣ ምታው፣ ለፍጻሜው አጥፋው ከምድረ ገጽ አይልም መጽሐፉ። እናንተ መንፈሳውያን የሆናችሁ ኤርሚያስ አበበ መንፈሳዊ ነኝ ብለህ የምታስብ ከሆነ እኔ ወንድም ብበድል፣ እኔ ወንድም ብሰርቅ ባጭበረብር፣ እኔ ወንድም ብዘሙት፣ እኔ ወንድም ወድቄ ብታገኘኝ መጽሐፉ የሚለው ምንድን ነው? መንፈሳዊ ከሆንክ አንተ እንዲህ ያለውን ሰው ነው የሚለው። ቆይ
ትላንትና ወዳጆቼ ቤካም አለ እንግዲህ ምስክር ሊሉቻችሁም አላችሁ ምን ሲሉ ነበር እነ ኤርሚያስ በደብ ልንገራችሁ ራሱ ኤርሚያስ በተቃውሞ ውስጥ ነበረ ነቢያቶችን በመቃወም ውስጥ ታቃለ ቤካ ነቢያቶች በማስተማር እስቲ ዝም በላተ ዝም ብለህ ነቢያቶች ቡድን ይዘህ ከምታወራ ባጠፋበት ፓርት ይኸውልህ ዝም ትላለህ። ኦኬ ተዋርኩ አውርዱልኝ። ነቢያቶች አብሬሽ ምን ሆነ ነው ዛሬ ምንድነው ስግራለህ? ነቢያቶች አንዴ ቃል ጨርስ ቤኪ፣ ከዛ በኋላ ያወራ። ነቢያቶች በአስተምሮ ነው የሳቱት፣ በእግዚአብሔር ነው የዋሹት፣ በአደባባይ ነው ያደረጉት። ስለዚህ እነሱን እቃወማቸዋለን አሉ እነ ኤርሚያስ። ራሳቸው ነው እንግዲህ ቁጭ ከታቸው የሰማሁት። ግን ውድቀት የሆነ በኃጢአት የወደቀውን ሰው ድካም ስለሆነ እናቀነዋለን፣ አመፅ ስለሆነ እንመክረዋለን፣ እንገስጸዋለን አሉ። ቆይ አንተ መጽሐፍ ቅዱሳዊ ነው ወይስ አይደለም? ለወንድም ደክመሃል ተመለስ ለማለት ስልክ ለማንሳት ልትመክረው ስትል ተው ይላል መጽሐፍ መንፈስ ቅዱስ? መጽሐፉ እኮ እጃችን የጻፈው መጽሐፍ እኮ እንዳያስተምረንም አቅናው፣ ደግፈው፣ ተሸከመው ነው የሚለው። ሂዱ አንብቡ ገላትያ፣ ተሸከመው። እንዲህ ያለውን ሰው እናንተ ብርቱ የመሰላችሁ አይደለም የሚለው፣ ራስን የጠበቅ አንጻው፣ አቅናው፣ ደግፈው ነው የሚለው እንጂ አሳጣው፣ ስቀለው፣ ግደለው አይልም። ስለዚህ ኤርሚያስ የጣላው ሪል ነው የምነግራችሁ፣ ከመጽሐፍ ቅዱስ ጋር ነው፣ ከመንፈስ ቅዱስ ጋር ነው። ስለዚህ ንስሐ የሚያስፈልገው እሱ ነው። ንስሐ መግባት አለበት እሱ ራሱ። ተባረኩ። ሀሳቤን ጨርሻለሁ። ያ ቴንክ ዩ ዳኒ። እግዚአብሔር አምላክ ጸጋ ያብዛልህ። በጣም ነው የምናመሰግነው። እሺ ንቃዬ፣ ሀሳብን ቀጥል ፕሊስ። የኔ ወንድም የአሁኑ አብርሃም የሚባል ልጅ ግባ፣ ልጠይቅ እፈልጋለሁ። ማለት አንዳንድ ጊዜ ዩ ሃቭ ቱ በቃ ሪስፔክት ፒፕል ኦኬ። ይሄ መከባበር የሚባል ነገር መካከላችን ይኖር ይገባል። ምንድን ነው ችግር አለብህ እንዴ አብርሃም? ቤካዬ ምን እንደሆነ ልንገርህ። አይ ስግ ነው ነው ሲጀምር አንተ እንደገባ አንተ ዝም በል ነክ ምናምን ነገር አይባልም። ሰው አንድ ነገር ልንገርህ። መጀመሪያ ተረጋጋ አብርሃም፣ ተረጋጋ። የሰማኸኝ ነው? ተረጋጋ። ልክ እንደገባ ማድረግ ያለብህ እኛ ኢትዮጵያውያን ነን አይደለም። ሌላ ሰው እንኳን ሌላ ቤት ሲገባ ምናምን ድንገት ሰው ሲያገኝ ሰላም ይላል። ገባ? ሰላም ሰላም ካልክ በኋላ ከዛ ልክ ሀሳቡን ሲጨርስ ምናምን ነገር ድርስ ታወራለ። እንደገባ ምድ ያልከው ስበላት ይህ በጣም ነውር። እሺ እሺ፣ ቶሪ አንድ ነገር ልንገር ቤካ። ኤርሚያስ አበበ ላውራ። እሺ ኤርሚያስ አበበ በሳተበት መንገድ በስህተቱ ይሄ በአስተምሮ ስህተት ይውቀሰው ከቻለ ግን የሆነ ሳይድ ይዞ ገባህ፣ ታሞ የታከመበት ውሸት ይሄ ሲዶልቱት የነበረው ቡድን ይዘው በቡድን ተቧድ ነው ሲባሉበት ሚዲያውን ሲያጨቀዩበት የነበረን ወሬ ይዞ መጥቶ እንትን ከሚል ኤርሚያስ አበበ ከሐሰተኞች ጋር ተባብሮ የተናገረውን ንግግር ይዞ ብቻ ኤርሚያስን መውቀስ መብቱ ነው። ሲቀጥል ይሄ ፕሮግራምን ያዘጋጀኸው ኤርሚያስ ወደ ቀደመ ነገሩ እንዲመለስ እንወደዋለን፣ እንፈልገዋለን፣ በአገልግሎቱ ተባርከናል ስትል ሰምቻለሁ። ገብተዋል። አሁንም ቢሆን ኤርሚያስ አበበ ስቷል አይደል? ስቶ ከነበረ እንዲመለስ ነው እየጠየቅን ያለ ነው እንጂ የታከምበትን ሕክምና ሚዲያ ላይ ሲያወቁበት የነበረውን ማን እንደዚህ ያለው? ምን አልከኝ? ማን እንደዚህ ያለው? ምን ያለው? አሁን እንዳልከ ያለ ማን ነው? ይኸው እዚህ ላይ ኤርሚያስ ወደ ቀደመ ነገሩ እንዲመለስ ስትጠይቅ ሰምቻለሁ አይደል? እንደዛ ነው እንጂ ማን ነው ለምሳሌ ኤርሚያስ እንደዚህ ብሎ እዚህ ቤት ያወራው? አሁን ያገባው ልጅ እኮ ክስ ነው ኤርሚያስ ላይ አይደለም። አልተናገረማ። እኔ እዚህ ቤት አይደለም ሌላም ቤት ራሱ ቢሆን እንዲህ እያለ ነበር። የህክምናውን ብር የህክምናውን ብር በውሸት በላ ሲል ነበር እኮ ነበር። እንደዛ ስል አልሰማሁም ዳኒ። እንደዛ ካለ የተማ ፌንገርካ ነው ዳኒ። እንደዛ ካለ ይዝ ሮንግ ነው። እኔ ቤት እንደዚህ አይሆንም። ችግር የለም እሱ መጥቶ ያው ትናገራለሁ። ሲወራ የሚወራው እኔ የገባሁበትን ዋናው ፐርፐስ ቤካዬ እያለ ነበር እኮ ነው ምልክ
ይሄ ሚዲያ ላይ ሲቦካ የነበረ ቡኮ ነው። ገብቷል? ቡድን ተኞች ናቸው እነኚህ። እኛ አሁን ምን ፈልገው ኤርሚያስን ገንዘብ ማድረግ እንጂ እንትናን ደገፈ ሻሎምን ደገፈ ኤርሚያስን ወቅሳ አይደለም። እነሱ በሆነ ጊዜ እጅና ኳንት ሆነው ገጠሙ፣ አብረው ሲሰሩ ቆዩና የሆነ ሰዓት ላይ ተበላሉ እርስ በርስ። ከዛ አንዱ አንዱን እስከ መወነጃጀል ደረሰ። ጊዜ እስኪያጠራው ድረስ እኔና አንተ የዛም የዚህም ደጋፊ መሆን ሳይሆን ያለብን ሁለቱ ከቻልክ የሚታረቁበትን መንገድ የሚስማሙበትን መንገድ ማመቻቸት እንጂ በሁለቱ መካከል ያለ ልዩነት ተጠቅሞ ሌላ ሰፋፊ ወሬ እያወሩ የዛኛው ወገኖች ሲያቦኩበት የነበረውን የሕክምና ብር አዋጥቶ ሳይታመም የውሸቱን ምናምን ምናምን እያሉ ሲያቦኩ የነበረውን ቡኮ ይሄም ልጅ ይዞ መጥቶ አሁን ሚዲያ ላይ እያወራ ነበር። አንተ ወዴት እንደሄድክ አላውቅም። ተረጋጋ ወንድም፣ ያትሳደብ ቡኮ ዳኒ እንዳትገባ በቃ በነፃነት አውሩ። ምንም ስሜታዊ ያደረገኝ ይሄ ነው። ስለዚህ ምን አለ መሰለ ወንድምነት፣ ኦልሞስት የእኛን ሀሳብ ወይም ደግሞ እኛ የፈለግነውን ነገር ታውቃለህ። በተለይ እኔ ጥሪ ያቀረብኩለት ነው ለወንድማችን ኤርሚ ድሮ የነበረውን ነገር እንዲያደርግ ነው የኔ ዋና ፍላጎቴም ጥሬም ብራሱ። ሶ ምንድን ነው መሰለ ሜቢ ዳኒ ብሎ ከሆነ እዚህ ቤት እኔ ባለውበት እኔ ኃላፊነቱን ወስዳለሁ፣ ችግር የለውም። ከዛ ባሻገር ግን አንተም ራስህ ያልከው ነገር በጠቅላይ የተጠቀምካቸው እያንዳንዱ አማርኛ በራሱ ብዙ ንግግሬ ግድፈት አለሁ። ለምን እንደሆነ ልንገርክ። ሁለቱም የሚጠቅሙ ልጆች ነበሩ። ኤርሚያስም ጠቃሚ ነው፣ አማን ሻሎምም ጠቃሚ ነው። ሁሉም ጠቃሚ ነው እዚህ ቤት። እኔ ጋር ማንም ጠቅም የለም ሲጀመር። በጣም ጥሩ። አዎ የማይጠቅም ምናምን ተብሎ የሚል ማንም ሰው የለም። ሁሉም ነው የሚጠቅሙ። ሁሉም ለእግዚአብሔር መንግስት፣ ሁሉም አስፈላጊ ነው። ሁሉም ጠቃሚ። እግዚአብሔር ሰው አልተረፈበትም። ልክ ነህ። አንዴ ልንገርህ። አሁን ምን መሰለህ፣ እኛ አሁን ዛሬ እያወራ ያለነው ነገር ኤርሚ የተናገረው ነገር አለ፣ ያነሳው ሀሳብ አለ። ያንን ነገር እንደ እግዚአብሔር ቃል ኤርሚ የተናገረው ነገር ትክክል ነው ወይ? እኔ በኩሌ አሳዝኖኛል፣ ልክ ነውም ብዬ አላምንም። እኔ ማውቀው እግዚአብሔር ኤርሚ የሚያውቀው እግዚአብሔር ነው ወይ ብዬ ጥያቄ እስኪ አስረሳቢ ድረስ ጥያቄ ፈጥሮብኛል። ለምሳሌ ያላቸው ነገሮች አሉ። ሰው ኤርሚ እዚህ ስላለ በቀጥታ ከኤርሚ ጋር እናወራለን። ጥያቄ ያላቸው ሰዎች ሁሉ ኤርሚን የጠየቁት፣ ኤርሚ ደግሞ ያወራል። ሲጀመር ቤቱ አሁን ማንም ሰው ጣልቃ አትግቡ። እግዚአብሔር ያ ኤርሚ ወንድምነት ሰላም ላንተ ይሁን። እንኳን ደህና መጣ። ሰላም ወንድሜ ቤካ፣ እንዴት ናችሁ? ቅዱሳን ወገኖች በምድር ዙሪያ ያላችሁ ሁላችሁንም ሰላም ብያለሁኝ። እግዚአብሔር ይባርክ። አሜን። ኤርሚ እንኳን ደህና መጣ፣ ስላገኘሁ ደስ ብሎኛል። እኔም እንደዚሁ። ያ ኤርሚ፣ እኛ አንተን ኤክስፔክት የምናደርግበት መንገድ አለ። ፕላስ ደግሞ አንተ የጸጋ ወንጌል አገልጋይ እንደመሆነ መጠን በአንተ ትልልቅ ስራዎች እንደተሰሩ እናውቃለን። እስፔሻሊ በውጭ ባሉት አቅበተ እምነት ላይ ብዙ ስራ እንደሰራ በአንተ እግዚአብሔር ጸጋ ተገልጦ ብዙዎች እንድዳኑበት ምንም የሚካድ አይደለም። የተገለጠ እውነት ነው፣ ሊሸፈን የማይችል ነገር ነው። ስቲል አሁንም እዛ ላይ እንዳለ እናውቃለን። ያው እኛ ከስሩንም ስለምንሰማ ስለምናደምጥ ማለት ነው። ከዛም አልፎ ተርፎ ደግሞ ያው የአንተ ዋና ነገር የቆምከው እንደ አቃቢያን እንደመሆነ መጠን የቤት ውስጥም ይመለከታል፣ የውጭም ይመለከታል። ውጭስ ከእግዚአብሔር ቃል አንጻር የሆኑ ማንኛውም ነገሮች እንደ እግዚአብሔር ቃል ሆኖ ሳይገኝ ሲቀር አንተ በቀጥታ የምታደርገው በእግዚአብሔር ቃል ሚዛን መዝነ ፈትሸ ይሄ ልክ አይደለም ብለህ ነው የምትሞግተው። ውጭስ ትክክለኛ የሆነውን የነጠረውን የጸዳውን በጣም ሳውንድ የሆነውን የእግዚአብሔርን ቃል ሰዎች እንዲደርሳቸውና በዚያም የእግዚአብሔርን መንግስት እንዲያገኙበት ስለምታደርግ ማለት ነው። ሰው ምንድነው ጥያቄ ይሄ? ለምሳሌ አንደኛው ጥያቄ ድካምና ልምምድ ይገናኛሉ ወይ የሚል ጥያቄ ነው የማነሳው። ኤርሚ ይዋ ሰው ፍቃደኛ ከሆንክ ከእሱን ጀምር። ወንድሞችም ጥያቄ ካላቸው ደግሞ ከአንተ ጋር በነፃነት ያወራሉ። ሰው አይ ቲንክ እንደዚህ በትልቁ ላድርግና ነው። እሺ ቴንክ ዩ ቤካ። እንግዲህ ምናልባት በመጀመሪያ አንተ የምትጠይቀኝን ጥያቄ ካለ እኔን የተመለከተ ካለ እሱን መልሳለሁ።
ከዛ ወጭ ገና አስቀድሜ የምናገረው ለሁሉም ሰው መልስ አልመልስም። ባልመልስ ቅር እንዳትሰኙ። ለአንዳንድ ወንድሞች የሚጠይቁ ካሉ መርጬ ለእነሱ መልስ መልሳለሁ። የመመርጥበት ምክንያት እነዛ ወንድሞች አይደሉም እነዚህ ወንድሞቼ ናቸው ብዬ ሳይሆን በጎ ሕሊናና ቀልብ ላላቸው ሰዎች እመልሳለሁ። ምሳሌ እና ስሚት ያሉ እሱ ቢጠይቀኝ እመልሳለሁ፣ ለአንዳንድ ሰዎች እንጂ ለሁሉም አልመልስም። ያው ለሌሎች ሲመለስ አብረው ሊመለስ ይችላል። ከዛ ውጭ አንተ ከጠየቀኝ አንተ ቤተሰብ የተከፈተው እመልሳለሁ ማለት ነው። እና ባልመልስ ቅር እንዳትሰኙ፣ ንቄያችሁ አይደለም ወይ ደግሞ ጥያቄያችሁ በቂ ስላልሆነ አይደለም። እንደዛ ጥያቄ እንድመልስላችሁ ከፈለጋችሁ በውስጥ መስመር ጽፉልኝ ትችላላችሁ። ወይም ደግሞ ያው ሁሉም ቤቱን ከፍቶ እንደሚናገር መናገር ይችላል ማለት ነው። ምናልባት ጥያቄያችሁ በዛ በኩል ወይ ሊደርሰኝ ይችላል። ከደረሰኝም ወይ ሰምቼ ልመልስ እችላለሁ፣ ላልመልስም እችላለሁ በቪዲዮ ማለት ነው። እና ስለ ድካምና ስለምን ነበር ያልከኝ ቤካ? እሺ እሺ፣ ኤርሚዬ ቴንክ ዩ። ያንተን ሀሳብ መብትን እናከብርልሃለን። ለምትፈቅደው ለምትወደው ሰው መመለስ የተገባን ትመልሳለህ። እንዲጠይቁ ዘንድ ደግሞ ካልፈለግ አትገደድም። ሰው ያስ የአካል ሚት አድርጎ ይቀመጣል ማለት ነው። እሺ እኔ ጥያቄ ምንድነው? የመጀመሪያው ልምምድና ድካምን ምን አገናኘው? አይ ምንም የሚያገናኘው ነገር የለም። ድካም ሁላችን ደክማለን፣ ደክመንም እናውቃለን። የረዳን ያቆመን እግዚአብሔር ጸጋ ነው፣ ያሰነበተን ምሕረቱ ነው። በስህተትም በኢቭን በድፍረትም ሁሉ ጭምር ያደረግናቸውን ኃጢአቶቻችንን እግዚአብሔር ብዙ ጊዜ በምሕረቱ አልፎናል። እኛም ተጸጽተን ይቅርታ ብለን በጌታ ፊት ራሳችን ሰዎችም ሳይነግሩን በፊት ራሳችን የሚወቅሰው እግዚአብሔር መንፈስ ስላለ ወቀሳውን ወደ ህሊናችን ሲያመጣ ማረን አባ ብለን ተደፍተን በፊቱ ስንጸልይ እግዚአብሔር ምሮና እየማረንም ነው። ለወደፊትም የምንታመነው በምሕረቱና የምንደገፈውን በጸጋው ላይ ነው። ኢቨን ልምምድ ውስጥ እንኳን ራሱ የኃጢአት ልምምድ ውስጥ እንኳን የገቡ ሰዎች እግዚአብሔር ብዙ ጊዜ ይለምናል። ከዛ ውስጥ እንድንወጣ ወይ እንዲወጡ እግዚአብሔር ይለምናል፣ ይገስጻል፣ ያስተምራል፣ ይመክራል፣ ይቆጣናል። በሰዎች በኩል ባልጠበቅነው ቦታ ላይ እግዚአብሔር ይናገራል። ስለዚህ ያንን ሁሉ ሰው ግን አልፎ ከሄደ ግን መጨረሻው እየከፋ ነው የሚሄደው እና ልምምድና ስህተት አንድ ነው ወይ ብለህ ካልከኝ አንድ አይደለም። ልምምድ በጣም ተደጋግሞ የሚደረግ ከአንደኛው ወደ ሌላኛው ከሌላኛው ወደ ሌላኛው ከሌላኛው ወደ ሌላኛው በዘርፈ ብዙ አቅጣጫ ሁሉ ቀን ከእግዚአብሔር ቃል ከእግዚአብሔር መንፈስ አጌኒስት መቆም ማለት ነው ልምምድ። ያውም በጣም የተደጋገመ ማለት ነው፣ ለብዙ ዓመታት ለብዙ ወራቶች ለምናምን ነገር። ይሄ በጣም አደገኛ መንገድ ነው። ያ መንገድ በጣም አደገኛ መንገድ ነው። የምትመርጡት ሰዎች ካላችሁ አትምረጡት። እኔም አልመርጠውም። የእግዚአብሔርም ቃል እንድንመርጠው ያን ክፍል አያዝም። በጣም አደገኛ እና ስህተት ግን ሁላችንም ተሳስተን እናውቃለን። ከስህተታችንም እግዚአብሔር ሲወቅሰን በህሊናችን ላይ መንፈስ ቅዱስ ወቅሳን ሲያመጣ ማረም ብለናል፣ ድንጉጦች እንሆናለን። ልባችን መንፈሳችንም ይሰበራል። በብዙ በተሰበረ ልብ በእግዚአብሔር ፊት እናለቅሳለን። በጉባኤዎቻችን እንኳን ታስታውሳለህ ቤካ፣ እስካሁን ድረስ ጸሎት በሚደረግበት ሳለ ጉባኤው ሲከፈት ጸሎትን የሚመራው ሰው በዕለት ውሏችን በሐሳብም በድርጊትም በበደልንበት ነገር ሁሉ እየተናዘዝን እንጸልይ የሚባል አንድ የጸሎት ክፍል አለ። የምናመሰግንበት ጊዜ አለ፣ ንስሐ የምንገባበት ጊዜ አለ፣ የጠላትን ሐሳብ እያፈረሰን የምንጸልይበት ጊዜ አለ። እና እስከዚህ ድረስ ሰው እንትን ይላል እና እዛ ጋ እንኳን በምንገኝ ሰዓት ላይ እንኳን በዕለት ድርጊታችን አይደለም የህይወት ስርዓታችን አድርገን የተቀመጥነው ልምምድማ በጣም በጌታ ፊት፣ ምክንያቱም ከጌታ ጋር ያራርቀናል እና ስህተትና የህይወት ልምምድ አድርጎ መጓዝ አንድ አይደለም። ካስረዘምኩት ይቅርታ፣ እዚህ ላይ ላብቃ። አላስረዘምኩም ኤርሚዬ፣ በነፃነት አውራ። ምንም እንዳትረዘምክ አይሰማህ። ጀስትኛ በነፃነት ስለሆነ
ላይክ ምንድን ነው ምን ጠይቀህ ማለት ነው which is አሁን ያነሳቸው ነገሮች አሉ። ሶ ከዛ ነገር ተነስቼ ሳይድ ያስኩ ነገር እንዳይበሰር እኔ ለማንም ሰው ሳይሪያሊዝም ከማንም ሰው አመዝ ጋር ተባብረም በምንም አይነት መንገድ ማለት ነው በዚህ ኮምፕሮማይዝ አላደርግም። ሶ እኔ ምንድነው መሰለ ጥያቄ እሺ አስምት ይከተልሽ እሺ እጃነስ አስምት ይከተል አስምት እሺ thank you becky thank you ermi እኔ ቅድም becky አንድ ያሰማን ቪዲዮ ነበር አንተ ስታገለግል የተቆረጠ ቪዲዮ ነውና እዛ ቪዲዮ ላይ ኮሜንት ሰጥቻለሁኝ። ሶ የቪዲዮውን ሐሳብ ሌላ አንድ ወንድምም ደግሞ ያንተ ያገለግልክበትን ቪዲዮ ትንተና ሲሰጥ ነበር ትርጓሜው አስሚቲ አንድ ጊዜ ላቋርጥ የኔ ወንድም ኤርሚ ይረብሽ ከሆነ ኮሜንቶቹን ላጥፋ ወይስ በነፃነት ይያውሩ? ኖ ኖ ችግር የለውም በሙሉ አሁን እዚህ የሚሳደቡት በሙሉ የወንጌል አማኞች ናቸው ተናንትም ማቃቸው ጌታ ይባርክ ብለው ሲሉኝ የነበሩ ናቸው ተዋቸው የማንንም ሚዩትም አታርግም ይሳደቡ ይሳደቡ ሰው ያለውን ነው የሚሰጠው እንግዲህ ጊዜ ሲገልጥ እንደዚህ ነው የሚገልጠው እና ይሳደቡ ተዋቸው ንዴታቸውን ማብረጃ አንድ ሰው ከተገኘ ጥሩ ነው እና የቁጣ ማብረጃ ያደርገዋል አንዳንዱ ትውልድ እና ተዋቸው በእውነት የጻፉ ተዋቸው ቤኪ ችግር የለውም አይረብሸኝም አስም ይቀጥል ተባረክሽ ቀጥላስ ሶ እዛ ላይ ክላሪፊኬሽን ቢኖር እኔ በሰጠሁት ኮሜንት ላይ የተወሰኑ ሐሳቦች እንደ መጽሐፍ ቅዱስ ናቸው ብዬ አልወሰድኳቸውም እና ለምሳሌ ወደ መጨረሻ አካባቢ ከዚህ ከድምጹ ንግግር መጨረሻ አካባቢ ላይ አማን እንግዲህ ያው ስሙ እዛ ቪዲዮ ላይ ማን ነው ድምጹ ላይ ሜንሽን ስለተደረገ እኔ ሜንሽን ላድርገው አማን ወደ ቤተ ክርስቲያን አልመለስም በማለቱ መንፈስ ቅዱስ እንኳን ረድቶት ወደ ክርስቶስ ቤተ ክርስቲያን እንዲመለስ እድሉን አልሰጠውም የሚል ሐሳብ አለ እዚህ ንግግሩ ላይ። ይሄ ልጁ በህይወት ስላለ ገና በመድር ስላለ ህይወቱ ስላላለፈች ማለት ነው አሁን እንደዚህ አይነት ድምዳሜ መስጠት አይቻለም ምክንያቱም ነገ ወደ ቤተክርስቲያን ሊመለስ ይችላል ልጅ እና ይሄንን ነገር እንዴት ታየዋለ? ከቪዲዮ ተነስቼ ነው ይሄንን ያልኩትኝ። ከዛ ከመንፈስ ቅዱስ ጋር ነው የተጣላው ያልከውን አግሪ አርጋለሁ ምክንያቱም ሰው በኃጢአት ሲወድቅ በመጀመሪያም ይወድለው መንፈስ ቅዱስ ነው እግዚአብሔር ስላሴ ማለት ከዛ ደግሞ እንደ ኃጢአቱ አይነት ከሰው ጋር የሚገናኝ ደግሞ ኃጢአት ከሆነ ያደረገው ከሰዎች ጋርም ደግሞ እንደገና እንደዚህ ይገናኛል። ስለዚህ አሁን በመጀመሪያ እግዚአብሔርን በድለዋል ከዛ ደግሞ ፍቅረኛውም ተጎድታለች ፍቅረኛ የነበረችውን እሱን አንስቻለሁ ከሱ ጋር አግሪ አድርጌያለሁ። ይሄኛው ግን እንደ መጽሐፍ ቅዱስ ሐሳብ ነው ብዬ አልወሰድኩትም እና አንድ ሌላ ወንድም ደግሞ አንተ ልትል የፈለከው ኖ ከዚህ በፊት መንፈስ ቅዱስን ይቃወም ስለነበረ እንደዛ ሊል ፈልገው ነው እንጂ መንፈስ ቅዱስ ምረት አያረግለትም ይያል አይደለም ተሆኑ መንፈሱ የተረዳውትኝ እንደዛ ነው ሲል ነበር። ሰው የሆነ ክላሪቲ ብትሰጠን ደስ ይለኛል። ሜቢ ከረሳሁ ቤኪ ቪዲዮ እንትኑ ድምጹ ሊያሰማ ይችላል። አመሰግናለሁ። ቴንክ ዩ ወንድሜ ያስሚ ተባረክ። ቤካይ ምናልባት ክፈተው እስቲ ቪዲዮውን ክፈተው ማለት የተናገርኩትን እኔ አላስታውሰውም ብዬ አይደለም አስታውሰዋለሁ። ተናጋሪውን ይወስለውን የተናገርኩትን አስታውሰዋለሁ እያንዳንዱ ግን ክፈተው። ሃይላይቱ ላይ ያለው መጀመሪያ ላሰማ። አማን ሻሎም የተጣላው ከመንፈስ ቅዱስ ጋር ነው። እንደ እግዚአብሔር መልክተኛ የምናገረው ይህን ነው። ስለዚህ ነው ኃጢአት እንኳን ሰርቶ ሰው ወደ ቤተክርስቲያን አይሸሽም ከቤተክርስቲያን ሪዛይን አድርጌያለሁ ብሎ የሚለው። ወደ ቤተክርስቲያን ወደ ክርስቶስ ቤተክርስቲያን ጠላ እንኳን እንዳይጠላ መንፈስ ቅዱስ እሱን እድል እንኳን አልሰጠውም ማለት ነው። ስርየት በሌለው ኃጢአት ውስጥ ነው የምትወድቀው እኮ ነው ብዬ የምልህ። ለምነናቸው ነበር ብዙ አላገጡ እኮ። ኢትዮጵያ ውስጥ የተነሱ በሙሉ ነቢያት ጠንቋዮች ናቸው አሉ እኮ። ከውድቀትህ እግዚአብሔር ፈውሶህ እንዲያነሳህ ወደ ቅዱሳን ህብረት መጠጋ ሲገባህ ራሴን እቀጣለሁ ብለህ ተላለህ። ጌታ ነው እንጂ እንዲቀጣህ
ለመሪዎች አሳልፈ ራስን መስጠት ያለበት ቤተክርስቲያን ትቅጣ እንጂ። ኧረ ተው፣ የኢትዮጵያ ሙሉ ወንጌል ቤተክርስቲያን ነቢያትን ትሾማለች፣ ወደዛ ዞር በል ስልህ እያላችሁ አማኑኤል ቤተክርስቲያንም ትሾማለች እንደዚሁ። እኔ ማንንም ቢሆን አንሰማም። እንዴት ነው አማኑኤልና ሙሉ ወንጌልን ማሰማው? ከአብያተ ክርስቲያናት እንኳን ስቻለሁ ብለህ ስትለው ይመልሳል፣ ወድቄያለሁ ብለህ ስትለው ያንሳል፣ ተሰብሬያለሁ ብለህ ስትለው ይጠግናል። እሺ ኤርሚ፣ አይበቃም ወይ? ልክ ነው። አይ ችግር የለም። አይ እንደው ምናልባት ስህተትን ማን ያስተውላታል ተብሎ ስለተጻፈ ድንገት ቀላቅዬ የተናገርኩት ነገር ካለ ቀጥሎ ለምጠይቀኝ ጥያቄ ይህንን አላልኩም ይህን ብያለሁ ብዬ ከማለቴ በፊት ቪዲዮ ለህዝቡ ማሰማቱ ጥሩ ነው። ነው አስሚ፣ የዚህ ላይ የትኛው ነው ጥያቄ? የእኔ ጥያቄ መንፈስ ቅዱስ እድል አልሰጠውም የሚለው ላይ ነው። ቀጥላ ያለችዋ ተንቃለ ተውካታ አስሚ፣ መንፈስ ቅዱስ እድል አልሰጠውም ማለት ነው ምትላት እስካል ቱ ቢሆነስ ዊዚ ከአሁን ቀጥሎ ያለውን ድምፅ አሁን ነው የሰማሁት። ቅድምእሱ ነው ሰው አስሚ፣ ሰው ይቆራርጣል እንጂ እኔ እኮ አንደኛ ይሄንን ስናገር የእውነት እግዚአብሔር ልቤን በሚያውቀው ውስጤን በጣም እየተሰማኝ በትልቅ ሀዘኔታ ውስጥ ሆኜ ሰው በእንደዚህ አይነት ነገር ውስጥ ተገኝቶ እውነት ነው የእግዚአብሔር መንፈስ አሁን የተናገርኩት ላይ እኔ በፍጹም በፍጹም ማለት ነው ብላ የምትላትን ቃል የተጠቀምኳትን ሰዎች ቆርጣ አውጥተዋታል። ያው ነገር ስለሚፈልግ ትውልዱ ማለት ነው። ግን ምንም አያመጡም ነገረኞች፣ ምንም አያመጡም። በኤርሚያስ ላይ አንዳች የሚጨምሩት ወይ በአማን ላይ ምንም የሚጨምሩት የሚቀንሱት ነገር ስለሌለ ማለት ነው። እና ማለት ነው የምትላት ቃል አለች። መንፈስ ቅዱስ ለንስሐ የሚሆን ነገር ጊዜ አልሰጠውም ማለት ነው። ምክንያቱም ሁላችን በቤተክርስቲያን ውስጥ ነው የምናገለግለው። መሪዎች አሉኝ፣ ፓስተር አለ፣ የምገለግልባት ሎካል ቸርች አለች፣ የክርስቶስ ቤተክርስቲያን። ስለዚህ ምንም አይነት ስህተት ምንም አይነት ኃጢአት ብንሰራ እኔ የማውቀው አስሚየም እንደምታውቀው ሁላችሁም እዚህም ያላችሁት የምታውቁት ቤተክርስቲያን ያላችሁ መሪዎች ያላችሁ የምታውቁት ማለት ነው እንጂ ዝም ብሎ ከቤተክርስቲያን ስልጣን ስር ውጭ ሆኖ እንደ ልቡ አዳሪ የሆነ እሱ አሁን የማወራው ነገር ምንም አይገባው። ደግሞ በጣም ብዙ እንደ ልቡ አዳሪዎች ጴንጤዎች አሉ በዓለም ዙሪያ። ፓስተሮች የላቸውም፣ ቤተክርስቲያን የላቸውም፣ ሲያጠፉ የሚገስጻቸው የሚመክራቸው የለም። የማንንም ምክር ማንንም አልሰማም ብለው የሚሉ በራሳቸው ዓለም የሚሄዱ አሉ። እነሱ አሁን ማወራ አይገባቸውም። ግን አስሚዬ ይገባሃል አገልጋይ ስለሆንክ ቤካ ይገባል አገልጋይ ስለሆንክ በቤተክርስቲያን ውስጥ ስላላችሁ ማለት ነው። ይህ አሁን ማውራ በቤተክርስቲያን ውስጥ የምታገለግሉ በደንብ ወይ ደግሞ በቤተክርስቲያን ውስጥም የምትገለገሉ በምእመንም ደረጃ ይሁን በአገልጋይነት ደረጃ ከአካሉ ከሆነች ከክርስቶስ አካል ከሆነች በሎካል ቸርች ውስጥ ያላችሁ ሰዎች በደንብ ማውራው ነገር ይገባችኋል። ኃጢአት ስንሰራ ሮጠን መጀመሪያ ሄደን እንደው የምናገኘው ፓስተራችንን ነው። ከዛ የቤተክርስቲያን መሪዎችን ተሰብስበው ይጠሩናል። መመከር ባለብን ቦታ ይመክሩናል። መገሰጽ ባለብን ቦታ ይገስጹናል። አገልግሎት አቁም ብሎ ካሉን ሙሉ በሙሉ ለቤተ ክርስቲያን ስልጣን መገዛት ማለት ለመንፈስ ቅዱስ መገዛት ስለሆነ የእኛ እድል ዝም ብሎ መስማት ነው። እንውጣ። ቤካዬ በውስጥ ደውልልሃለሁ ጥያቄ ካለህ። ጸጋ ይብዛል። ተባረኩ። እናንተው አረብሻችሁ ማለት ቤኪ ሄዳው ላለው ዋትሳፕ ላይ ብትመለስልን ደስ ይለናል። እኔ እንመልስ ተናግሬያለሁና የአንዳንድ ሰዎችን ጥያቄ ተቀበል። ሁላችሁም ተረጋጉና ይመልስአንድ ጊዜ ሚሳርጉና ኤርሚ ምናልባት እንደዚህ ብዥታ የፈጠረባቸው ሰዎች ማጥራቱ ጥሩ ነው። ምክንያቱም ጥያቄ አለኝ። ማጥራቱ ጥሩ ነው። እኔ ራሴ ለምሳሌ ወይ ሜኪ ቀደም ተናግሬያለሁ። እኔ አሁን ለወንድሞች ጥያቄ ቢጠይቁ አልመልስም ብዬ የምላቸው ሰዎች አሉ፣ የምመልስላቸው ሰዎች አሉ። እና አልመልስም ብዬ ብል በእኔ ላይ እንዳይቆጡ የምመልሰውን እኔ ነኝ የማውቀው። አስሚዬ ጠይቋል፣ በልበ ቅንነት ለሱ መልሳለሁ።
ለአንተ ቤቱን ስለከፈትክ ቤካ ለአንተ ብቻ መልሼ ለማውረድ እንኳን ራሱ ነው የመጣሁት። ከዛ ውጪ ግን ከሆነ እኔ ጫጫታ አልፈልግም። ቅርታ አርጉልኝ። ቀደኛ ነክ ኤርሚያስ ታይገኝ አልፈቅድም። እኔ ግን ጥያቄ አለኝ። እሺ እኔ ብጠይቀው ኤርሚን ደስ ይለኛል። ምን ችግር አለ በእኛ በኩል ጥያቄው ቢያልፍ? ችግር የለውም። ኧረ ጥያቄ በእኛ በኩል ቢያልፍ፣ በአስሚቲ በኩል ቢያልፍ ግርምሽ ምን ይመስላችኋል? ማለት አይ እኛ እኔ በግሌ እኔ እሱን የመጠየቅ ፍላጎቱም የለኝም። እኔ እሱን ለመጠየቅም አይደለም የገባሁት፣ ከእሱ በፊት ነው የገባሁት። እሱ ከሌን እሰማለሁ ከኔን አልሰማም ቢልም ሁላችንን ሊሰማን ሁላችንም የሚወደን ጌታ ያለን ሰዎች ስለሆንን እሱ ጥያቄያችንን ሰማ አልሰማ እኔ ምንም እንትን አይለኝም። ኤኒሃው እኔ እሱን ለመጠየቅ የመጠየቅ ፍላጎቱም የለኝም፣ እኔ አልጠይቀውም። በጉዳዩ ላይ ግን የግል ሀሳቤን ለመስጠት ነው የገባሁት። እድሉ ከሌለ መውረድ እችላለሁ። ቤክዬ ችግር የለም። እድልማ ይኖራል፣ ትሰጣል፣ ሀሳብማ ትሰጣል። አይ ጥያቄ ምናምን ነው እንጂ ሀሳብ መስጠት አይቀርም ግርምሽ፣ እሱ አይደለም። ግን አሁን የምናነሳቸው ጥያቄዎች አሉ። ለምሳሌ እኔ ቪዲዮ ላይም የሰማሁት ነገር አለ፣ ከዛም ተነስቶ የምጠይቃቸው ጥያቄዎች አሉ። ኤርሚ እኔ የማውቀው ከዚህ በፊት የውስጥ የሚሆን የውጭ አቅብተ እምነት ላይ በመስራት የሚታወቅ ወንድማችን ነው፣ ቦልድሊ የሚናገር ወንድማችን ነው። እኔ ደግሞ የእውነት ሳወራ ኤርሚን እፈልጓለሁ፣ የድሮ ኤርሚ ማየት እፈልጋለሁ። ከዛም አንጻር ነው የገባሁትና በዚህ ጉዳይ ላወራ የሚፈልግኩት። ቅድምም እያነሳን ነበረ፣ ኢቭን የነበረውን ነገር እናስታውስ ነበረ። ያኔ እሱ ጋር አንድ ሰው ድንገት እንኳን ይህ መጽሐፍ ቅዱሳዊ የሆነ ንግግር ተናግሮ ከሆነ ያንን ሰውዬ ማንም ዘማሪ ይሁን ኦር ዋቴቨር ምንም አይነት ፖፑላር ቢሆን ሰውየው ምንም ተደማጭነት ያለው ሰው ብዙ የሚከተለው ሰው ያለው ሰው ቢሆንም እንኳን ያለ ምንም ፍርሃት በድፍረት ሰውየው ገብቶ ንሳ እንዲገባ ያደርጉላ ነበረ። እኛም ወንድሞቹ እንሰማው ነበረ፣ ሁላችንም አማኒ፣ አቤላ፣ እኔ ሁላችንም እዚህ ግርምሽም ጨምሮ ማለት ነው። በጣም እንሰማው በጣም የምናደምጠው እንደዚህ አድርጉ አታድርጉ በዚህ ውጡ በዚህ ግቡ ምናምን ሲል የምናደምጠው ወንድማችን ነው። እኔ ደግሞ እንደ አንድ ወንድሙ እሱን ነገር እፈልጋለሁ፣ ከእሱ እሱን ነገር እፈልጋለሁ። ዳስዋይ ጥያቄዎች ላነሳ የፈለግኩት በተለይ እኔን የሚመለከተኝም ጉዳይ ስለሆነ እኔና አስሜቲ የምንጠይቀው ችግር የለውም፣ ምንም አይጎረብጣችሁም። ግርምሾ ኤርሚን እዚህ ሳያወራ እንዲወጣም ስለማልፈልግ ነው። ለዛ ነው አይ ቲንክ ከተረዳችሁኝ አይ ቲንክ ትሰሙኛላችሁ ብዬ አከብራለሁ። በጣም ከሁላችሁ ያነስኩ ታናሽ ነኝ። በእውቀትም በእድሜም በብስለትም ቢሆን ከእናንተ እንደማሳቃለው፣ ግን በተቻለ መጠን ያው ከኤርሚ ጋር ብናወራ ደስ ይለኛል። ያ ደስ ይለኛል እንደዛ ብናደርግ። ሌክሻግን አንድ ጥያቄ አንድ ጥያቄ ብቻ እባክን፣ አልፈልግም ካለ እባክን አታስገድ። ኤርሚ አልፈልግም ይበለኝ። ኤርሚ እኔ አንድ ብቻ እንናገር አንድ፣ ከዛ እሱ አልፈልግም ይበለኝ። እሱ ፈቃደኛ ካለ አንዲት ጥያቄ ብቻ ነው የምጠይቀው። ቤካ እንግዲህ ያውሩ፣ እኔ ግን መልስ አልመልስም። አንተ ለምጠይቀኝና ራስን ለሚጠቁ ሌሎች የሚጠይቁ ካሉ መልሳለሁ። ማውራትም ከፈለጉ አታፍናቸው፣ መልስ ግን አልመልስም። እሺ በቃ እንደዚህ ከሆነ ስላወራ ወንድማችን። እሺ ግርምሽ፣ የምታወራው ሀሳብ ካለ ግርምሽ ቅድሚያ ሀሳብ እድል ልስጥና አንተ ካወራ በኋላ እኛ ጥያቄዎቻችን እንቀጥላለን። ቤካ እኔም አንድ አስተያየት ባደርግ ደስ ይለኛል። ጥያቄ የለኝም አክቹዋሊ። እሺ በቃ በኋላ ላይ አሁን ኤርሚን ጥያቄ ምናምን ነገር ከእሱ ጋር ብለህ መጠየቅ ባኪንግ ፎር ስለምናወራ ለእሱ ለኤርሚን ነው ሰፊ እንድንሰጠው። በጣም ይቅርታ አድርጉልኝ። እሺ በጣም ይቅርታ አድርጉልኝ። ግርምሾ ወደ አንተ መጣሁ። ሀሳብ መስጠት ከፈለግ ሀሳብ ስጥ። ቤኪዬ በጣም አመሰግናለሁ። ያው እኔ ብዙ እዚህ ቲክቶክ ላይ እንደዚህ ገስት መግባት ብዙ ጊዜም ብላለው አዘውትሬ ብገባም ሰው አይደለሁም። ነገሮችን እሰማለው። ስለ እውነት የቆሙ ሰዎችን ማገዝ ወዳለው፣ በእውነት ወንጌልን ከሚያገለግሉ ሰዎች ጎን መቆም እፈልጋለሁ። እንዳልከው እኔ አሁን ስለ ኤርሚያስ ብዙ መናገር አልፈልግም። ስለ ኤርሚያስ ክፉ መናገር አልፈልግም። ለምን? ክርስትና አንዱን እየወደዱ አንዱን እየጠሉ ስለማይሆን ማለት ነው። እና በተፈጠረው ነገር ላይ ስለ አማን ሻሎም ብዙ ሰዎች አሁን እየተናገሩ ባለው ነገር ላይ
እውነት ክርስቲያኖች ነን የሚያስብል ነው። እኔ አስሚቲ በደንብ ለሁላችንም በሚገባን መጽሐፍ ቅዱሳዊ የሆነውን ነገር ቅድም ተናግሯል። ዳግም አላስበውም የሚለውን ጌታ እኮ ነው ኃጢአታችሁን የአዲስ ኪዳኑ ካህናችን እንደ መልከ ጸዴቅ ለዘላለም ካህነት ተብሎ የተነገረለት ኢየሱስ እንደምንደክ በድካማችን የሚራራልን ጌታ ዳግም አላስበውም ነው ኃጢአታችንን ያለውና እኛ ማንን ሰውዬው ተናግሮ ተናዞ በድያለሁ አሳዝኛለሁ ያለው ዋናው ሰው እያለ ለአምላኩ ድካሙን የተናገረው ሰው እያለ የተናገረው ደግሞ ባላድራሻው ጌታ ኃጢአቱን ድካሙን የሰማው ጌታ ደግሞ ዳግም አላስበውም በሚል የምህረት ቃል ምህረት የሚያደርግለትን ጌታ ተናግሮ ሳለ ስለምንድን ነው የዚህን ወንድም ኃጢአት ደግመን ደጋግመን የምንናገረው? ስለምንድን ነው የዚህን ወንድም ድካም ደክመን ደካክመን ደጋግመን የምንናገረው? አሁን እኮ አማን ወንድማችን አልተሳሳተም የሚል እኔ ማንም የለም። ሁሉም ሰው አማን ደክሟል፣ አማን ተሳስቷል ብለናል። ግን ትልቁ ችግር ምን ላይ ነው ያለው? አማን ተሳስቷል የሚለውን ነገር ሰምተን ስለ አማን የምናደርገው ጀጅመንት ነው የሚሳሳተው። አንዱ አማንን ለሰይጣን እስከ መስጠት ድረስ የጭካኔውን ጥግ ይገልጣል። አንዱ ደግሞ እንደ ጌታ ልብ ርኅረትና ርኅሩና ምህረቱን ያሳያል። እና እኛ ደጋግመን እየተናገርን ያለነው ከመጽሐፍ ቅዱስ ውጪ ከክርስቲያናዊ ልምምድ ውጪ እባካችሁ ወንድሞች ሲሳሳቱ ሲደክሙ ለአጥፍቶ ጠፊ አንስት ነው። የአማን የትምህርት ስህተት አይደለም፣ ክህደት አይደለም፣ ድካም ነው። እኔ አንድ ቪዲዮ ማሰማት እችላለሁ። ይኸው ኤርሚያስ አበበ ባለበት ላይቭ ላይ ይህን የአማንን ድካም ድሮ እናውቃለን፣ ሰምተናል። እንዴት ነው የፈታ ነው? እንዴት ነው የባደገው? አለ እጄ ላይ ማስረጃ። ይህ አሁን እንትና ይዞ የሚያጮኸው ዶክመንት የሚባለው እኔ ከዓመት በፊት እጄ ላይ አለ። ግን እንዴት ነው የፈታ ነው? መጽሐፍ ቅዱስ በሚለን አልፈታንም። ተናግሬ ያለው ዳግማዊ ጥላሁን ባለበት፣ ኤርሚያስ ባለበት፣ ደምረው ባለበት፣ ሁሉ ወንድሞች ባሉበት በሰላሙ ጊዜ ከእናንተ እጃችን ላይ ካለው ኃጢአታችሁ ይልቅ ወንድማማችነታችን ይበልጣል ብለን ነው የማናወጣው እንጂ የሰማነው ያየነው ጆሮ ጭው የሚያደርግ ብዙ ጉዳችሁ እጃችን ላይ አለ ብለን ነው አፍነን በንስሐ እንዲመለሱ አድርገን የጨረስ ነው። አሁንም ቢሆን ከዚህ የተለየ አካሄድ የለም። መሄድ ካለብን ወንድምን ገንዘብ በሚያደርግ መልኩ እንደዚህ መሄድ አለብን እንጂ እኔ ቀንም የሆነ ቪዲዮ ሰርቻለሁ ሊቀ ካህናችን ማን እንደሆነ ጠቅሼ ኃጢአታችንን የምናዘዝለት ማን እንደሆነ ጠቅሼ ተናግሬ ያለው ሊራራልን የሚችል ምህረት በሚያስፈልጋችሁ ጊዜ ወደ እኔኑ ብሎ በምህረት ጥሪው የጠራን ጌታ ያለን ሰዎች ነን እና ስለምንድን ነው አሁን እርምጃ አወሳሰዳችን የአማንን ድካም ሰምተን ካውንተር ያደረግንበት መንገድ ልክ አይደለም ነው እኔ እያልኩ ያለሁት እሱን ነው እንጂ እኔ አማን ከቸርች ሪዛይን ማድረጉት ልክ ነው አይደለም? ልክ አይደለም። የአማን ፓስተሮችን እኔ ይኸው ዕለት ዕለት በስልክ እያወራው ነው። የአማን ፓስተሮችን ፓስተር ስሜ ፓስተር መርዳሳን እያወራው ነው። የእነሱም ሀሳብ እንደዛው ነው። አማን ከካምፓኒ አይደለም ሪዛይን ያደረገው ከቸርች ነው። ቸርች ደግሞ ዝም ብሎ እንደ ድርጅት ዝም ብሎ ሰው ደብዳቤ ጽፎ ሪዛይን አድርጎ የሚለቃት አይደለችም። ለምን እንዲወጣ ለምንድን ነው የምትለቀው ብለን ነፍሱን እስከ ማትረፍ ድረስ እንጠይቃለን ብለው ነው ፓስተሮቹ መልስ የሰጡኝ። አማን እንደዛ ስላለ ብቻ ቤተ ክርስቲያኒቱ አማን ሪዛይን አድርጓል፣ ስለዚህ በዚህ ምክንያት አባረነዋል ብለውም እነሱ አይጮሁም። እንደ ቤተ ክርስቲያን ቤተክርስቲያኒቱ የራሱ የሆነ መጽሐፍ ቅዱሳዊ አካሄድ አላት። በዛ እንደሚሄዱ አውርተውናል። ያንንም አማን ስላለ በአማን ሳይድ ብቻ ያለውን ነገር ሰምተን ልክ አይደለም ብሎ ማስጮሁ ተገቢ አይደለም። በአንድ ወገን ነገርን ሰምቶ መጮሁ ተገቢ አይደለም፣ ልክም አይደለም። ሌላኛዋ ተበዳይ በአማን ምክንያት ተበደልኩ የምትለዋንም ማሂን በቀን ውስጥ 3-4 ጊዜ እንደዋወላለን። ምናልባት እዚህ ላይቭ ላይም ካለች ትሰማኛለች። በጣም ጤናማ የሆነ መጽሐፍ ቅዱሳዊ የሆነ ክርስቲያናዊ የሆነ ነገር ነው ከእሷም ጋር የምናወራው እና ምን ለማለት ነው ቤክዬ፣ ብዙ ብናገር ደስ ይለኛል። ስሜቴም እየተጎዳ ስለሆነ ኢሞሽናልም እየሆንክ ስለሆነ ከዚህ በላይ ባልናገር ደስ ይለኛል፣ ወይ ሌላ ጊዜ እናገራለሁ። ቤካ ሰላም።
እሺ ግርምሾ ተባረክ ጸጋ ይብዛልህ ያ እሺ አሁን አይ ቲንክ ኤርሚዬ ፊድባክ መስጠት ከፈለክ ማይክ መክፈት ትችላለህ እሺ ቴንክ ዩ አስሚ ቀደም የጠየቀኝ ጥያቄ ላይ ነው ቆንቁት እዛው ላይ ቀጥላለሁ አስሚ እንደነ ያለው አንድ ቻርጅ ላድርግ ለት ግሚ ነጭ እሺ ሌሎቻችሁ ታብታብ አድርጉ ከስራ ያላችሁ ቅዱሳን ታብታብ አድርጉ Thank you, Frate. Welcome. I love you, my daughter. Ashi. Ashi, I'm a catacher, I'm a baker. Ashi. Ask me already? Oh, you gave a speech. You gave a network. Okay. መልካ እንግዲህ ምንድነው ቀደም በደምጽ ለተሰማው የኔ ድምጽ ነው ልክ ነው ሙሉ ወሙሉ የተናገርኩት በዛው ውስጥ የአስሚ ወንድማችን ወይ ደግሞ ያንዳንድ ሰዎች ጥያቄ ምንድነው መንፈስ ቅዱስ ወደ ቤተክርስቲያን እንኳን እንዲመለስ እድል አልሰጠው ማለት ነው ብላም ተላተን ቃል በካ ሰምተዋል አይደል ከፈለከም ደግሞ መከፈት ይችላል ማለት ነው ብሎ የሚለው ቃል ማለት ነው ምክንያቱም እንደምናቀው በካ በቤተክርስቲያንም ታገለግለው ቤተክርስቲያን ውስጥ ያሳለፈን ያለን ሰዎች ነን አንድ ሰው ኃጢያትን ሲሰራ አስቀድሞ እንደውም የሚናገረው ለቤተክርስቲያን መሪ ነው ለፓስተሩ ነው የሚናገረው ለፓስተሩ ሄዶ ይናገርና በእንደዚህ አይነት ኃጢያት ውድቀት ውስጥ ወድቄያለሁ እግዚአብሔርንም በድያለሁ ራሴንም በድያለሁ እንደገና ደግሞ በኃጢያት ውድቀት የወደቀበት ነው ያን ቤተሰብ ወይ ያን ግለሰብ በድያለሁ ብሎ ይናገራል ከዛ ቤተክርስቲያን መሪዎች ማለት ነው ፓስተሩ ጠርቶ መሪዎችም አብረው ሆነው ቁጭ ብለው መመከር ባለበት ቦታ ላይ መክሩታል መገሰጽ ባለበት ቦታ ላይ ገስጹታል እንደገናም ደግሞ እንደ ቤተክርስቲያን እግዚአብሔር በሰጠው የስልጣን እርከን በዛ ደረጃ መሪዎች ራሱን እንዴ የጥሞና ጊዜ እንዲወስድ ቤተክርስቲያን መድረክ ላይ ያገለግል ከሆነ እንዳታገለግል አሁን አቁም ለጊዜው አሁን አንተ አገልግሎት አያስፈልገ ሶሻል ሚዲያ ላይ ያገለግልም ከሆነ አሁን አንተ ሶሻል ሚዲያም ላይ ማገልገል የለብህም ብለው መሪዎች የሚሰጡትን ስልጣን ማን መሪዎች የሚሰጡትን ቅጣት መሪዎች የሚሰጡትን ምክር መሪዎች የሚሰጡትን አባታዊነት ምንም ነገር ምንም ለመቀበል ራሱን ዝቅ ያደርጋል ያን እንደዛ ሲያረጋ አንድ ግለሰብ ለማሰሚት አደረገ ማለት ነው ለመንፈስ ቅዱስ ለእግዚአብሔር ለክርስቶስ ለቤተክርስቲያን ራስ ለሆነ ሰሚት አደረገ ማለት ነው ወይ ደግሞ ለክርስቶስ ስልጣን ተገዛ ማለት ነው ምክንያቱም አንደር ቸርች ስለሆነ ማለት ከዚህ ውጪ ግን ሰው ወጥቶ ቤተክርስቲያን እንድትቀጣኝ መሪዎች እንዲቀጡኝ ክርስቶስ በቤተክርስቲያን ባስቀመጠው ስልጣን ስር ሆኜ ቅጣትንም ካለ ቅጣት ተክሳጽንም ካለ ተክሳጽ ምክርም ካለ ምክርን እቀበላለሁ ብሎ ራሱን በዚህ መንገድ አላስኬድም ብሎ ግን ራሱ ወጥቶ ራሴን እቀጣለሁ ብሎ ካለ ያ ራሴን እቀጣለሁ ብሎ የሚለው ነገር በጣም አደገኛ መንገድ ነው በቃ በጣም አደገኛ መንገድ ነው አንተን እኔን መናገር ይችላል በቤተክርስቲያን ውስጥ ስለምታገለግል በመጣጣፋ ሳለ ፓስተር ጋር ነው የሚያደርልብ መሪዎች ጋር ነው የሚያደርልብ ሄዳ ኃጢያትን ተናዘዛለህ ለመሪው ተናገራለህ ይመክሩሃል መቼም ጀርባህን ለጅራፍ ማቅረብ ብለው ካሉ እንደ ሙሴ ህግ አንገረፍም እንጂ እንደዛም እንኳን ቢሆን ለቤተክርስቲያን ለመሪዎችና ለፓስተሮቻችን ለአገልጋዮች ማለት ነው ምክንያቱም ፊታችን የቆመው ፓስተር ወይ ፊታችን ያሉት ሽማግሌዎች እኛ ከለበስነው ልብስ ያነሰ ወይም የበለጠም ለብሰው ሊሆን ይችላል የልብሱ መበላለጥና ማነስ አይደለም እነዛ ሰዎች በቤተክርስቲያን ውስጥ እግዚአብሔር በሰጠው
የስልጣን እርከን እያገለገሉ ያሉ ሰዎች ናቸው። ክርስቶስ እግዚአብሔር የክርስቶስ ራስ ነው፣ ክርስቶስም የቤተ ክርስቲያን ራስ ነው። በቤተ ክርስቲያን ውስጥ ደግሞ ራስ ያደረጋቸው ሰዎች አሉ፣ በመሪነት ደረጃ ያሉ ማለት ነው። ስለዚህ ቀጥታ ሰንሰለቱ የተገናኘው ከማጋ ነው ማለት ነው። እኔ አለሁ፣ በቤተ ክርስቲያን አገለግላለሁ። ፓስተር ሰለሞን አለ፣ ፓስተር ሰለሞን ከእሱ ጋር የሚያገለግሉ የቤተ ክርስቲያን ሽማግሌዎች አሉ። እነሱ ደግሞ ቀጥታ ተጠሪነታቸው ለማን ነው? ለቤተ ክርስቲያን ራስ ለሆነው ለክርስቶስ ማለት ነው። ይህንን ፕሮሲጀር ጥሶ አንድ ሰው ወጥቶ በዚህ መንገድ ልቀጣ፣ በዚህ መንገድ ልመከር፣ በዚህ መንገድ ልማር፣ ልስተካከል ብሎ ከሄደ ልክ ነው። ወደ ክርስቶስ ወደ ቤተክርስቲያን ጉያ ሲመጣ ወደ ቤተክርስቲያን ወደ ክርስቶስ ጉያ ነው የሚመጣው። ግን ከቤተክርስቲያን ርቃለሁ፣ ከህብረቱ ርቃለሁ፣ ከህብረቱ ሪዛይን አደርጋለሁ፣ ከህብረቱ ወጣለሁ፣ ህብረቱ የክርስቶስ ህብረት ማለት ነው፣ እዛ ህብረት ውስጥ ባለ ስልጣን መመከርም መገሰጽም አልፈልግም፣ መቀጣትም በዛ በኩል በሚመጣውም ቅጣት መቀበል አልፈልግም። እኔ መቼ ለራሴ ያነስኩና እኔ ራሴን